is the tenth disgrace, and we need to rise and thrive, and we're about to rip. So ladies and gentlemen, I got the eye of the tiger. ባለፈው በጣም በጣም ነው የሚገርመው። ባለፈው የሰራቸው ስራዎች ቅንብር ምናምን መኖር አለባቸው ብዬ ብዙ ነገር ተናግሬያለሁ። ግን አንደኛ የወደድኩት በጣም የወደድኩትን ስራ ነበር የሰራው ያኔ ማለት ነው። ግን ሁሉ ጊዜ ዝግጅት ስለሚያስፈልገው ተዘጋጅበት ትደግመዋለህ ወይ ብዬ ነበር። አሁን የሰራቸው ስራዎች ዝግጅት እንዳለባቸው አስተውቃለሁ። ያ ማለት በጣም በቂ ባይባልም ግን ዝግጅቱ በጣም ይታያል። ገብቷላ? አገባበህ በጣም ተመችቶኛል። ካራክተር በቃ ላይ ካለባበስ ጀምሮ ስትገባ ያለው የተጠቀምካቸው ሙዚቃዎች በቃ ከካራክተር ጋር መሄድ ነው። ምርጥ አገባብ ነው። አገባብ ማከልና መጨረሻ ያስፈልጋል ምለው ይሄንን ነው። ሲገባ አገባብ አለው። ገብቷችኋላ? የሆነ የሚስበን ነገር አለ ማለት ነው። ማከልና መጨረሻ ያው ሌላ ጊዜ ማዘጋጀት አለበት። መጨረሻውም እንደዛ ነው መሆን ያለበት። እዚህ ጋር ነው መጨረሻው በቃ አለቀ። ሲያልቅ ማወቅ አለብኝ። ሌላ ስሜትህም በጣም ደስ ይላል። ባትዘፍን ይመረጣል። ዘፈኑ ራሱ ይስራልህ አንተ ደንስ። ላይክ የፈጠራ ችሎታን የመረጥካቸው የተለያዩ ዳንሶች ያለ ኮንፊደንስ በጣም ያምራል። ስለዚህ ግን ኔክስት ታይም ትንን ይጥቃቅኖችን ያስተካከልከና ሌላ አብረህ ልትሰራው የምትችለው ሰው ጎበዝ እንዳንተ ምረጥና ከዛ ሰው ጋር አብረህ ደግሞ ሌላ አይነት ሾው ብታሳየን በጣም ደስ ይለኛል። ሳስበው ይሄ ወንበር በጣም ቆረቆረኝና እስቲ አጠገብ ቁጭ ብዬ ልንገር። ሲጀምር አገባብ ላይ ቫልስ እየሰራ የገባው ነገር አለ። በጣም የወደድኩት ነገር ማለት ነው። ከዛ ሲቀጥል አሪፍ የሙዚቃ አጠቃቀም፣ ሙዚቃው ሲቀይር ሲሰራ የነበረው ፖፒንግ ምናምን በቃ በጣም አሪፍ ነገር ነበረ። በጣም የወደድኩት አይነት አካሄድ ነበር የነበረው። ከዛ እስከዛሬ ድረስ እዚህ ውድድር ላይ ቸው ማላቀው ስናፕ ዩር ፊንገር የሚባል ዳንስ አለ። እሷን ነገር ወደ ዳጊ ቀይረ የሰራው ነገር በጣም የወደድኩት ነገር ነበር። ሸፍል ሲሰራ ነበር፣ ሎኪንግ ሲሰራ ነበር፣ ግላይድ ሲሰራ ነበር፣ ፖፒንግም እንደዛው ዳጊ። እነዚህ ሁሉ እንቅስቃሴዎች አሁን በሰራቸው ሙዚቃ ውስጥ አንድ ላይ ተጠቃልሎ የተሰሩ ስራዎች ናቸው። በጣም የወደድኩት ስራ ነው። ምን አይነት ካርድ እንደምንሰጠው እስቲ እዚህ ጋር እናስቀምጠውና እንነጋገርና እሺ። አይ አንተ ራስህ ያው ሁለተኛ ሰው ፈልግ ስላልኩት እዛው አብራችሁ ደግሞ በሰሩ በጣም አሪፍ ምን ይመስለኛል። ሚስተር ማውራት አይቻለሽ? አረንጓዴዎች። እሺ ባጭሩ አንድ ሌላ ነገር እዚህ ጋር ጽፌ ረሳሁት ነገር ምን መሰለህ? አንተ ብቻ ሳይሆን ለሁሉም ነው። ሁሉም ሰው ሙዚቃ ሲቀያየር ትራንዚሽን ላይ ያው ግዴታ ሙዚቃውን ሌላኛው ሙዚቃ መጠበቅ ስላለበት ትራንዚሽን ይከብዳል ማለት ነው እዛ ጋር። ስለዚህ ብዙ ጊዜ ሙዚቃ ስትቀይሩ ትራንዚሽን ላይ ወጣ ይልባቸዋልና ልክ ወደ ዳንስ ወደሚቀጥለው ዳንስ ከመግባታችሁ በፊት የሆነ ነገር ፌክት አረጉና ከዛ ነው የሚገባው ማለት ነው። ስለዚህ አይ ዶንት ኖ ሙዚቃ ይከብዳል ሚክስ ለማድረግ እና በጣም ለማወቅ ከምን ወደ ምን ለመሄድ ምንም በማከል ጋፕ ሳይኖር፣ ግን ከተቻለ ያንንም አስብበት። እሺ ካርድ ነው የሚመስለኝ። ወንድሜ ሐዋርያትን በጣም አመስገን ፈልጋለሁ። የዳንስ ፍቅር እንዲኖረኝ ስላደረገኝ በጣም አመሰግናለሁ። እኔ ብቻ አይደለሁም የበፊቱም ሰልጣኞች አንዴ እስኪ ሞክ አርጉለት። ከሁለት አመት ከሶስት አመት በፊት
ሀሁ የዳንስ ቡድኖች ሲያሸንፉ ሐዋርያትም አንዱ የሀሁ ቡድን ነበረ። አሁን ብዙ የተለያዩ ዳንሰኞችን እያሰለጠኑ ልክ እንደ ያሬድ እንደዚህ አይነት ስራ ያቀርቡልናል ማለት ነው። ስለዚህ እነሱን በጣም እናመሰግናለን። አሁን ለያሬድ አረንጓዴ በቢጫ ሰተን አሳልፈናል። አሁን ቢጫ ወይ